fico, inte Malmö. ቤተሰቦች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ በሰላም አደረሰን መልካም በዓል ይሁንላችሁ እንግዲህ ይሄው ቄጠማለኝ ቄጠማውን ልጎዘጉዝ ነው ማለት ነው ደሙ ሽታ ሳራለች ስማ ምን ነበር የምትባለው? ሰላም እንደናችሁ ያረግ ቤተሰቦች እንደምከረማችሁ እንደምሰነበታችሁ እንኳን አደረሳችሁ ዛሬ በእኛ በክርስቲያኖች ዘንድ የፋሲካ በዓል ነው እና የፋሲካ በዓል ዶሮ አለ በግ አለ ምናምን እንግዲህ እኔም ዛሬ ያው ዶሮ ይላል ነው ማለት ነው እንግዲህ እስኪ እዩት እናንተ ስምንት ላላችሁ 500 ብር ላይ ገዛሁት ዶሮ ግርማ ሞገስ ያው እንግዲህ ቢሏም በሬ ማረጃ የመሰለ ነው እና አሁን ዶሮ ይላል ነው ማለት ነው እንግዲህ ደግሞ ለበጉ በኋላ እንገናኛለን ማለት ነው በተረፈ ባገርስቱም ባገርስቱም ሁላችሁም የኢትዮጵያ ዜጎች እንኳን ለብርሃነ ትንሳኤው አደረሳችሁ ለማለት ነው። ያው እንግዲህ ለአርድ ስለሆነ በሉ መልካም ቆይታ። በኋላ ደግሞ እንግዲህ እንትን ብያሳያችኋለሁ ማለት ነው። እንግዲህ ይህን ይመስላል። እንደዚህ ነው የሚያዘው። ከዛ ይሄ እንደዚህ ይመለሳል። እንደዚህ ያው እንግዲህ ባንድጅ ይታይ ባንድጅ ነው የሚያዘው። ከዛ ይታረዳል ማለት ነው። እስኪ ላሳያችሁ። ያው እንግዲህ እንደዚህ ተደርጎ ነው የሚታረደው ማለት ነው። ይሄ ጭንቅላት ይመለሳል እንደዚህ ይያዛል። ነው መከዝገዝ ነው ማለት ነው። በቃ መልካም ቆይ። ተረኛው ምቀኛውን አብል በልሽታቦን እሺ፣ እንኳን አደረሳችሁ በደጋሚ። እንዴት ናችሁ? ሰላም ናችሁ? ያው አሁን ደግሞ ያው ዳቦ ልቆርስ ነው ማለት ነው። ያው ምንም ባለ መስላለች ማለት ነው። እም ይተይ ዳቦል ሰጥ እማ እንኪ ባቦል ሰጥ ሲሉ ዳቦ ዳቦ ዳቦል ሰጥ ዳቦ ጎበዝ። አሜን። እንዴት ናት? እስኪ ኮመንት ላይ ተጠብቃሉ ማለት ነው። ያው መልካም ባለ ድጋሚ ይላል። እስኪ እንግዲህ ዳቦ ይቆረጥና ከዳቦ ደግሞ እንድቀብስልኝ ዲጂታሉን ብቻ ተረጋጋ። እንደ ቆስ ነው። የሽ የሽ ጎህ ደግሞ ከዚህ ይጥማልማ። ጎበዝ። እንዴ ምን ነው ማማ? አይ ደስ ይም እንድትሆኚ አላልኩሽም ማማ? ይሄ እንደዚህ ነው የሚሆነው። ልክ እንደኔ እንደኔ እንድትሆኚ ብዬሽ ነው እንደዚህ ጎበዝ ነሽ። ጋደኝ እዚህ ኬባ እም ይምን አተምጭሽም እንኳን አደረሳችሁ አታችሁም እንዴ? ነው ዛሬ እኮ ፋሲካ ይባላል። ሁለት ወር ጾመን ዛሬ ስጋ ይበላንበት ነው። ስለዚህ ስጋ አድም እንዳታወጡ። የተገኘ መስሏችሁ አጥስ ውስጥ ቡናይ። ለማንኛውም ማማ ደግሞ እንደተደረገ
ጓደኞች ይባልልኝ ነበር እናንተ ጋር እኔ ጋር በጣም አሪፍ ነው። ያው ሴቶች አንዴ ዶሮን አንዴ እንጀራውን አንዴ ወጡን ስትሉ ጊዜ የለም ማለት ነው። እና አሁን ነው የቁጭ አልኩት ቡና የሚያፈላው ታውነ ተኤም ይሄንት እና በቃ በዓል ደስ ይል ነበር እውነት ለመናገር። ለማንኛውም አመት አመት ያደርሰን። ስደትም ያላችሁ የዛሬ አመት መታችሁ ሀገራችሁ ለማክበር ያብቃችሁ። በዛ ላይ ደግሞ ቤተሰቦቻችሁ ጋር ትዳር ይዛችሁ ልክ እንደ እኔ ከቤተሰቦቻችሁ እስኪ ይህ ምንድን ነው? ይህ ምንድን ነው የምታስቸግሪኝ? ምንድን ነው የሚፍቅር ወጡ ለዋጣ ነው። እሺ ይህ እንድንበላ ቻው ትንቁላላንች ችን ትበያለሽ እምዬ ዝም ቤት ሲ ነው የሆነ እንብላ። እንቅ መሰው ዶሯችንን ግን ጠላ ለመጠጣት ንፈልገው መጀመሪያ ኤምዬ ጠላ አላማረሽም እንዴ? ጠላ እኔ በጣም ነበር ያማረኝ። ንበልጣ ትፈልጋለው። እሽ ለማንኛውም ጓደኞቼ እንጠጣ፣ ጠላ እንጠጣ። በጣም አንደኛ ጠላ ነው። እሺ ለማንኛውም ውድና ውድና የተከበራችሁ የቻናላችን ቤተሰቦች ምሳ ልንበላ ነው ማለት ነው። እንብላ ብለናል። በዛሬ ይባላል። እቺ ላሚናት እንብላ ለኒስ ዶሮ ስለሆነ ዶሮ እናጣና ምሳ እንበላለን ማለት ነው። ኤምዬ ንድ